እሺ በር ላይ ቁጭ ብድግ እልልሃለሁ፣ አያሳስብም። ይኸውልህ ቂጥሽን አያለሁ ብትል እግዚአብሔር ምስክሬ ነው፣ አስደብራለሁ። ኧረ አንቺ ረፊ በእናትሽ ሰሞት ምን ታያለን ያለችኝ ጋይስ፣ ጆሮዬ ነው አይደለም? አልገባኝም። ችግር የለውም፣ ችግር የለውም። ለምን ሳታሩ ሁላችሁም ሁላችሁም አረ ጃኒ አትጃጄ፣ በናይ ስታስጠላ በጌታ አንቺ አትጃጄ። ስቀጣሽ ከዚህ በኋላ በስነ ስርዓት እሺ። ካስደበርኩ ይቅርታ። ቴንክ ዩ። አመሰግናለሁ። ችግር የለም፣ ምንም አይደለም።